Ricco Yucatán. እንኳን ለ2014 አዲሱ አመት በሰላም አደረሳችሁ። እንግዲህ ቀደም ሲል በአባዮሽ በሚለው ጀምራናል ማለት ነው። ጥሩ ቆይታ እንደምናሳልፍ ተስፋ እናደርጋለን። ዛሬ እንግዲህ ላሲንት ስፔሻሊስት ዲዮስ ደዌና የቀዶ ህክምና ማዕከል ተገኝተናል። እዚህ እንግዲህ ተገኝተን ከህክምና ባለሙያዎችና ከስታፉ ባለሙያዎች ጋር ቆይታ እናደርግ ይሆናል ማለት ነው። ጥሩ ጊዜ እንደምናሳልፍ ተስፋ እናደርጋለን ማለት ነው። እንግዲህ በርናባስ አዲስ አመት ነው። አዲስ አመት ደግሞ እንቁጣጣሽ በተለያዩ ክብረ በዓላት የሚያልፍ ነው። አዲስ አመት እንደመሆኑ መጠን ደግሞ በርካታ ነገሮችን እናደርጋለን። ከዛም ውስጥ አንዱ ምንድነው? አበባዮሽ ነው። አዎ እንግዲህ በአበባዮሽ ጀምረናል ቀደም ሲል እንዳልሽው። ስለዚህ ሌሎች ፕሮግራሞች ይከተላሉ ማለት ነው። የጀመርነውን አበባዮሽ አንዴ እንበልና ከዛ ወደ ሌሎች ፕሮግራም እናልፍ የተሻለ መስለኛል። ስለዚህ እስቲ ቀደም ሲል ያላችሁት አበባዮሽ አንዴ ጋር ግን እናመሰግናለን። በጣም ነው እናመሰግነው። ድምጻቸው እንግዲህ ታየሽው። አይ በጣም ቆንጆ ጨዋታ ነው የተጫወታችሁት። በጣም ነው የምናመሰግነው። እንደ ሀገራችን ባህል ደግሞ እንግዲህ መጨረሻ ላይ ይሄንን እናመሰግናለን ብለን እናስይዛቸዋለን። አዎ ስለዚህ ለድምጻቸውና ለአዋዮች ስላላችሁ የሆነ ያክል አንሱ እናንተ። አመት አመት ያድርስልን። እናመሰግናለን። ተመልካቾቻችን ላንሴት ስፔሻላይዝድ የውስጥ ደዌና የቀዶ ህክምና ማዕከል ከናሁ ቴሌቪዥን ጋር በመተባበር የ2014 አዲስ አመትን ምክንያት በማድረግ ያዘጋጀው ልዩ ፕሮግራማችን ነው። ጥሩ ቆይታ ያደረግነው እንገኛለን። እንግዲህ በዛሬው ፕሮግራማችን ከዚሁ የህክምና ማዕከል ባለሙያዎች ጋር ቆይታ የምናደርግ ይኖራል። አዝናኝና ባህል የሚሸቱ ፕሮግራሞችን እንግዲህ በቅደም ተከተል የምናደርሳቸው ይሆናል። ይሆኒ አው እንግዲህ በበዓል እንደመሆኑ መጠን በበዓል የህክምና ባለሙያዎቻችን አብረውን የሚያሳልፉ ነው የሚሆነው። ከናሁ ጋር በመተባበር እንግዲህ በርካታ ፕሮግራሞች አሉን። እንደተናገርከው በርናባስ 2014 አዲስ አመት እንደመሆኑ መጠን በዓል የሚሸቱ ቁም ነገሮችንም በዛው አብረን አክለን ወደናንተ የምናደርስ ነው የሚሆነው። መልካም አዲስ አመት። የመጀመሪያ ፕሮግራማችን ላንሴት የህክምና ማዕከል ከመሰረቱት ጋር አብረን ቆይታ እናደርግ ነው የሚሆነው። ያለውን ነገር በዛውም የተወሰኑ ነገሮችን እያወራን ቆይታ እናደርጋለን። ተመልካቾቻችን በየቤታችሁ ሆናችሁ ናሁ ቴሌቪዥንን የምትከታተሉ ሁሉ መልካም አዲስ አመት በድጋሜ እንዲሆንላችሁ እንመኛለን። አብራችሁ ቆዩ። ተመልካቾቻችን 2014ን በዚህ መልኩ ጀምረናል። እንግዲህ በደመቀ ሁኔታ እያከበረን ነው። ከጤና ባለሙያዎቻችን ጋር በማዕከል በላንሴት የህክምና ማዕከል ተገኝተን ከጤና ባለሙያዎቻችን ጋር በዓልን እያከበርን ነው። አብራችሁ እንድትሆኑ በድጋሜ እንጋብዛለን። በዓላችንን እንደመጀመርም ደግሞ ባለሙያዎቻችን የጤና ባለሙያዎቻችን ዳቦ በመቁረስ ፕሮግራሙን ያስጀምሩልናል። ስለዚህ ዳቦ እንድትቆርሱልን ጋብዛለሁ። እሰይ አዲስ
በጣም ነው ማመሰግነው። እንግዲህ የተገኘነው ላንሴት የህክምና ማዕከል እንደመሆኑ መጠን የህክምና ማዕከሉ እንዴት ተመሰረተ የሚለውን ብናነሳ አግባብነት ያለው ነውና ለማን እድሉን ልስጥ? እሺ፣ እኔ ዶክተር ሄኖክ ሰይፈ እባላለሁ። በፕሮፌሽን ቀዶ ጥገና ስፔሻሊስት ነኝ። በተለይም ደግሞ በጉበት በሃሞት ከረጢትና በቆሽት ከፍተኛ ቀዶ ጥገና ስፔሻሊስት ነኝ። በላንሴት ማዕከል ላይም ዋና ስራ አስኪያጅ ሆኜ ነው የምሰራው። ላንሴት እንግዲህ ለረጅም ጊዜ ብዙ ሐኪሞች ሆነን በከፍተኛ ደረጃ ህክምናዎችን ስንሰጥ የነበርን ካለው ኢትዮጵያ ውስጥ ካለው በመንግስትም በግልም ካለው የህክምና ኳሊቲም ከዛ በኋላ የህክምና አገልግሎት መኖር አለመኖርም ችግር አንጻር ብዙ ጊዜ ስንሰባሰብና ስናወራ የነበረውን ነገር በምን አይነት ጥሩ ደረጃ ለህብረተሰቡ ማድረስ እንችላለን የሚለውን ብዙ አመት አውርተንበት አስበንበት አሁን በመጨረሻ 24 ከፍተኛ ሰብስፔሻሊስት ሐኪሞች አንድ ላይ ሆነን ተሰብስበን አብዛኞቻችን በትልቅ ተቋማት ላይ የህክምና የተማሪዎችም ስፔሻሊቲም አስተማሪዎች ነን። እኛ እንግዲህ አንድ ላይ ሆነን በአንድነት ከፍተን ለህብረተሰብ አገልግሎት የከፈትነው ተቋም ነው። የተቋሙ እንግዲህ ዋናው አላማ የሚመጡ ህመምተኞችን እስከ መጨረሻው የሚያስፈልጋቸውን ህክምና በአንድ ተቋም ውስጥ ሁሉንም ነገር እንዲያገኙ ማድረግ ነው። ምክንያቱም ብዙ ቦታዎች ላይ በፊት ስንሰራ እያንዳንዱ ተቋም የየራሱ ጥሩ አቅም ይኖረዋል፣ ግን ደግሞ ሌሎች ተጓዳኝ ችግሮች ሲፈጠሩ ወደ ሌላ ቦታ ተቋም ሪፈር መደረግ ወይም መመላለሱ ለረጅም ጊዜ የኛ ሀገር ችግር ሆኖ የቆየ ስለሆነ የላንሴት ትልቁ አላማም ታርጌትም አሁንም እንደ ትልቅ ቪዥን አድርገን የምንወስደው ማንኛውም ህመምተኛ የትኛውንም ህመም ይዞ ቢመጣ እስከ መጨረሻው ድረስ መደረግ የሚችለው ህክምና የሚደረግበት በአፍሪካ ተወዳዳሪ የሆነ ተቋምን መገንባት ነው። እንግዲህ ከተመሰረተ 10 ወር ሆኖታል። በዚህ 10 ወር ውስጥ በጣም ጥሩ አገልግሎት ሰጥተናል። በጣም ጥሩ ስም ዴቨሎፕ አድርገናል። ከ6500 በላይ ህክምናዎችን ሰጥተናል። ከ700 በላይ በጣም ከፍተኛ ኮምፕሊኬትድ ሰርጀሪዎችን ሰርተናል። በጣም ጥሩ ስኬት አምጥተናል። አሁንም በጣም በፍጥነት እያደግን ያለ ነው። እንግዲህ የላንሴት መሰረታዊ አመሰራረቱ ይህን ይመስላል። በጣም ነው የማመሰግነው ዶክተር፣ ጥሩ ገልጸኸዋል። እና እስኪ ዶክተር ደግሞ ስሞትን ያስተዋውቁልኝ እና ላንሴት በራሱ ምን ማለት ነው?
እዛው ጋር አያይዤ እንደመጨረሻ ጥያቄ ላድርገውና ወደፊትስ ምንድነው መታቀዱት? ምን ለመስራት ነው ግባችሁ? በጣም ነው እናመሰግነው። እንግዲህ መልካም አዲስ አመት እንዲሆንላችሁ መኛለሁ። በዚሁ ማያይዛችሁ መልካም ምኞታችሁን መግለጽ ትችላላችሁ፣ ምክንያቱም አዲስ አመት ላይ ነው ያለነው። እናንተ ደግሞ በአዲስ አመት አንዳንድ ጊዜ ስራ ላይም ሆናችሁ የምታሳልፉበት ሁኔታም ይኖራልና መልካም አዲስ አመት ላለው በጣም ነው እናከብራችሁ። እናንተም መልካም ምኞታችሁን መግለጽ ትችላላችሁ። በጣም እናመሰግናለን። እንግዲህ መልካም ምኞትን ለመግለጽ ያው በመጀመሪያ ደረጃ እንደ ሀገር ሆነን በኢትዮጵያ ውስጥ ላለው ለሁሉም ኢትዮጵያዊ ይሄ አዲስ አመት ለማንኛውም ኢትዮጵያዊ ስለሆነ ሁሉንም ኢትዮጵያዊ እንኳን አደረሳችሁ ማለት ፈልጋለሁ። ከዛ ቀጥሎ በእኛ ማዕከል ውስጥ በዚህ በላንሴት ተቋም ውስጥ ይሄንን በጣም ከፍተኛ የሕክምና አገልግሎት በመስጠት ተክተው ለሚሰሩ ለሁሉም ደረጃ ያሉ የሥራ ባልደረቦቻችን እንኳን አደረሳችሁ ማለት ፈልጋለሁ። በተጨማሪም ለቤተሰቦቼ መቼም የሐኪም ቤተሰብ ብዙ ሳክሪፋይስ የሚከፍል ቤተሰብ ነው። ረጅም ጊዜያቸውን ከኛ ጋር ተለይተው ነው የሚያሳልፉት። ጠዋት 12 ሰዓት እንወጣለን፣ ማታ እስከ 5 ሰዓት እስከ 6 ሰዓት እንቆያለን። ሌሊት እንደገና አዛም ከገባው ላይ ተጠርተን ለኢመርጀንሲ ኦፕሬሽን ልንመጣ እንችላለን። ሶ ያንን ሳክሪፋይስ የሚከፍለው ደግሞ የኛ የዚህ የህክምና ፋሚሊ ቤተሰብ ነው። ስለዚህ ቤተሰቦቼን፣ ባለቤቴን፣ ልጆቼን፣ እናቴን፣ አባቴን ሁሉንም እንኳን አደረሳችሁ ማለት ፈልጋለሁ። በጣም ነው የማመሰግነው ዶክተር እንደዚሁ። በጣም ነው የማመሰግነው። እንግዲህ አዲስ አመትንም እንዲሁ ከኛ ጋር ሆናችሁ እያሳለፋችሁ ስለሆናችሁ እጅግ በጣም ነው የምናመሰግነው። መልካም በዓል እንዲሆንላችሁ በድጋሚ እመኛለሁ። አዎ፣ ያው የሐኪሞችን ነው ያናገርኩት። ያው ማዕከል ውስጥ እስካለን ድረስ ደግሞ ማዕከሉ ምንድን ነው የሚሰራው፣ የእንቅስቃሴው ምን ይመስላል የሚለውን ነው አብረን ቆይታ ያደረግነው በርናባስ። አዎ፣ የህክምና ሙያ አለ። ሌላም ደግሞ ምንድነው ለምሳሌ የጸጥታ ኃይሎች ውጪ ሆነው የሚያሳልፉበት ሁኔታ አለ። የሀገር መከላከያ ሰራዊቶች እንደዚሁ በተመሳሳይ መልኩ ቤታቸው በዓልን ላይ ያሳልፉ ይችላሉ። ሁልጊዜ እንደምንለው ደግሞ አርቲስቶቻችንም ቤታቸው አያሳልፉም በዓልን።
ማለት ነው። እነስ ነው በርናባስ አስተዋሰኛል። በተለይም ደግሞ ላይቭ ስራዎችን የሚሰሩ አሉ። በዛው ላይም ደግሞ አሁን በአለንም እንደዚሁ እያከበርን ያለ ነው ከጤና ባለሙያዎቻችን ጋር። አዎ እዛው ስቱዲዮ ሆነ በራሱ ያለው ድባብ አለ። እንደውም አድማጮቻችን ራሱ በተለያዩ ግዚያት የሚያቁን እንደዚህ በማድመጥም በምን ስጦታዎች ይዘው ይመጣሉ። ስቱዲዮ ውስጥ የተለየ ድባብ ነው የሚሆነው። ዳቦ ይቆረሳል። እንዴ ዛሬ እንደምናሳልፈው ሁሉ እንደዛ ነው የምናደርገው። አዎ ስሜቱን የበለጠ ነው የምትጋራው። እውነት ነው። ታማሚዎችን መጎብኘት ይኖራል። ከነሱ ጋር ያለ ነገር ኢመርጀንሲም ሊኖርባቸው ይችላል እና እውነት ነው ትንሽ ከበድ ይላል። መልካም እንግዲህ አዲስ አመት አሁንም የሰላም የጤና እንዲሆንላችሁ እንመኛለን። ተመልካቾቻችን እዚህም አዳራሽ ውስጥ በርካታ የጤና ባለሙያዎች እየታደሙበት ሁኔታ ነው ያለው። መልካም አዲስ አመት ይሁንላችሁ። በርናባስ ከእንግዶቹ ጋር ቆይታ የሚያደርግ ይሆናል። አመሰግናለሁ። ባልና ስራ አሪፍ ነው። የኛ ሙያ እንደሌላኛው ሙያ አይደለም። እንደሌሎች እንደሙያች አይደለም። ማታ ማታ አሁን በዓል ወቅት ላይ ሌላው ሰው ቤቱ ሲያከብር እኛ ስራ ጋር ነው የምንሆነው። ያም ደግሞ ሙሉን ሰዓት ስራ ላይ እናሳልፋለን ማለት ነው። ያለንን ጊዜ አለ ከስታፎቻችን ጋር እዛው ጋር ትንሽ በዓልን ለማስመሰል እንሞክራለን። እራት አብሮ መብላት በዓልን እናከብራለን በጋራ ማለት ነው። ግን ያው ሞር ስራ ላይ ነን። ብዙ እንጆይ እናረግም ባለ ያው ሐኪም እንደ የተለየ ሰው አይደለም። እንደማንም ኢትዮጵያዊ ያው ከሰፈር ጀምሮ ያደገ ነው። ግን ያው ሐኪም ስትሆን ከሚቀየሩት አንድ ነገር መካከል ህክምና ባል በሚደርስበት ሰዓት ከሌላው ለየት ይላል። እንደፈለክ አትዝናናም። በማንኛውም ሰዓት ኢመርጀንሲ ሊኖር ይችላል፣ ልትጠራ ትችላለህ። በማንኛውም ሰዓት የታመመ ቤተሰብ እንደው አንዳንዴ የሚገርምህ በዓል ላይ ብዙ ቤተሰብ ይታመማል። ቤት ቁጭ ብለህ እንደው ዛሬ እረፍት ነኝ ስትል ያው አጎትም አክስትም ሁሉም እየደወለ ይህን ምግብ እንዴት ላደርገው መብላት እችላለሁ ወይ እንደዚህ አይነት ነገሮች ይገጥመዋል ብዙ። እና ያው የህክምና ወይም የጤና ባለሙያ ስትሆን ለየት የሚያደርገው ያው ለበዓል ስራችን ይበዛል ነው ከሌላ ጊዜ ይበዛ። ያው ኖርማሊ በዓል ፕሮግራምን የምንሳተፈው በፕሮግራም ነው። ስለዚህ ቤተሰቦቻችን ያዘጋጃሉ፣ እኛ ሄደን በመታደም ነው በመብላት ነው የምንታደሙ። ሰርቼም እመጣለሁ። ምግቡ ላይ ብቻ ልምቻል እየበላ አንድ ትጠራ ትችላለ። ሊኖር ይችላል። አሁን እኔ የስራ ባህሪ ከዛ ጋር ብዙ ጊዜ አይገናኝም። የቀዶ ጠጋኝ ሐኪም ነኝ እኔ ብዙ ጊዜ ግን ይኖራል። አንዷ ምንት ነው ሰው ከአቅሙ በላይ ከተመገበ ቁንጣን የሚባለው ነገር ሊኖር ይችላል ፖሲብል። እኔ ግን ስፔሲፊካሊ አልገጠመኝም። ያው የስራ ባህሪ ከኔ ጋር ስለማይገናኝ ነው። የተለየ ሐኪም ነው እሱ የሚያየው። ግን ይኖራል
እኔ በበዓል ወቅት ላይ ያው በሚሰክሩ ሰዎች በበዓል ወቅት ላይ ሰክረው የሚመጡ ሰዎች ይገጥሙናል። አዎ ሰክረው በመኪና አደጋ ፕላስ ደግሞ በዓሉን ኦቨር እንትን ሲሉ just ሰክረው ይመጣሉ። ሰክረው በሚናገሩ ነገሮች ትንሽ ያዝናኑናል። ይከብዳል፣ ብዙ ጊዜ ይከብዳል። ያው ግን ብዙ ጊዜ እንደዚህ ጉዳት ሲደርስባቸው ወይም ሰክረው ሲመጡ ንቃት መቀነስ አለ፣ እነዚህ ነገሮች ይኖራሉ። አንዳንዴም ደግሞ የከፋ አደጋ ደርሶባቸው እኔ አሁን ትዝ የሚለኝ በ2006 አካባቢ ነው። ያኔ ስፔሻላይዝ ያረኩ ያለበት ጊዜ ነበርና የገና በዓል ነው ትዝ ይለኛል። ከደብረ ዘይት ወደ አዲስ አበባ እየመጡ ያው ትንሽ እንትን ነበር ጉዳት ደርሶባቸው ዘ ሆል ገናን ዋዜማን ኦፕሬሽን እየሰራው ያልኩበትና ያደርኩበት ጊዜ ትዝ ይለኛል። እንደዚህ አይነት ገጠመኝ ገጥሞኛል። ግን ብዙ ጊዜም እንዲሰክረው የሚመጡ ሰዎች ብዙም አይደለም ትንሽ ነው፣ ብዙም እንትን ላይፈልጉ ይችላሉ። ግን የከፋም አደጋ ደግሞ የሚደርስባቸው አሉ። ቡናና ህክምና በጣም የተቆራኘ እንትን አለ፣ በጣም ባይለኛው ማለት ነው። ቡና ዋክቻ አክቹሊ ለጤና ጥሩ ነው፣ አታብዛው እንጂ ምንም ነገር ሲበዛ መጥፎ ነው። ውሃ እንኳን ሲበዛ በጣም መጥፎ ነው። ህክምናና ቡና ግን በጣም የተቆራኘ ሂስትሪ አለ። እያንዳንዱ ሐኪም ኦፕሬሽን ከመግባቱ በፊት ወይም ደግሞ ጧት ስራ ከመስራቱ በፊት አብዛኛው እኔ የማውቀው ሐኪም ቡና ይጠቀማል፣ እኔንም ጨምሮ ማለት ነው። በጣም ስለተቆራኘ ቡና ቢጠቀም ቆንጆ ይመስላል። በጣም እንቅመሰው እኔ ሜቢ ትንሽ በአለም ስለሆነ እንደ ህፃን ሆኜ ያው ሐኪም ሆኜ እንደነገርኩ ነው ገጠመኝ ብዙ አይኖርምና፣ ድሮኛ ሰፈር ያው ሰፈረ ሰላም ይባላል ተወልጄ ያደኩበት ቦታ አውቶቢስ ተራ ያው አንድ ላይ ነው ከሰፈር ሰዎች ጋር የምናድገው እንትን የምንለው እና ትዝ ይለኛል እኛ ቤት ዶሮ ይታረድና እስከ መጨረሻው አልታረደም ነበር። ከዛ በኋላ ሳፋ ተደርጎ ይክ ያኛው ሳፋ ሲነሳ ዶሮ ያመልጣል። ከዛ እንደምታውቀው ሰፈራችን የተያዙ ግቢው ስለሆነ ያኛውን ዶሮ ስናባር ያለንበት ጊዜ በደም ቀላል ነው። አዎ በደም አዎ በጣም ለይታ ለከተማሽ ገጠመኝ ለይ ለመላው ለኢትዮጵያ ሕዝብ ነው፣ ለውድ ቤተሰቦቼ እንዲሁም ለታካሚዎቼ እንኳን አደረሳችሁ ለማለት ፈልጋለሁ። እኔም ለመላው ለኢትዮጵያ የክርስትና ለሁሉም እንኳን አደረሳችሁ። የሚቀጥለው አመት የሰላም የፍቅር እንዲሆንልን እመኛለሁ። በዚሁ አጋጣሚ ለባለቤቴ ለዶክተር ህይወት ይሽጥላ እንኳን አደረሰሽ፣ ለቤተሰቦችም ለሁሉም ለስራ ባልደረቦችም እንኳን አደረሳችሁ። ላል እጅግ አድርጌ አመሰግናለሁ። እንግዲህ ወደ ስራ ነው ማለት ነው። መልካም ስራ እንላችሁ። እጅግ አድርጌ መልካም ቆይታሽ እናመሰግናለን። እሰይ አዲስ አበባ እሰይ አዲስ አበባ እሰይ አዲስ አበባ እሰይ አዲስ አበባ። በርናባስ እንግዲህ ጥሩ ቆይታ እንዳደረክ አምናለሁ። በጣም ደስ የሚል ነገር ነው። በተለይም ደግሞ የጤና ባለሙያዎቻችን በበዓል ዕለት እንዴት ነው የሚያሳልፉት፣ ምን እያደረጉ ነው የሚለውም ነገር ጥሩ አድርገህ ስታፋጥጣቸውም ነበር። አዎ ደስ የሚል ጨዋታ አደረግን። ያው እውነት ለመናገር በጣም ክብር የሚገባቸው ናቸው። ምክንያቱም ፐርሰናል ላይፋቸው ውስጥ እንግዲህ ነው የውዴታ ግዴታችን ነው በማለት ነው እንግዲህ ለታካሚዎች ደፋ ቀና በማለት በዓልን ከታካሚዎች ጋር እንደዚህ የሚያሳልፉት ማለት ነው። እውነት ነው። በተለይም ደግሞ ሐኪሞቻችን ምንድን ነው እንደዚህ ከተፈጥሯዊ ከሆኑ ህመሞችን ባሻገር እኮ የበዓል ዕለት መጠጥ ጠጥቶም እንዳልከውም በምግብ ጉዳይ ወደ ህክምና ማዕከል ጎራ የሚሉ ብዙዎች ናቸው።
ከዋዚማ ጀምሮ ዋዚማ ጀምሮ እንኳን እሱ ከመደበኛው ከተካሚዎች ቤተሰብ እየደወለ የሚጠይቀው ራስ በጣም ብዙ ነው። እንደዚህ አሁን አንቺ ዶክተር ከሆንሽ መቼስ ከመታከሚያቸው ተጨማሪም ደግሞ የሚያቀሽ ዘመድ አዝማድ ደግሞ እየደወሉ የሚጠይቁሽ ቀላል አይደለም እና ያው ባል ሲሆን ደግሞ ድርብ ጥፍ ድርብ ይሆናል እንትኑ ሰራቸው ሐላፊነታቸውም ጥፍ እንግዲህ በጣም ነው እናመሰግናችሁ እነት ለመናገር ትልቅ ሐላፊነትን እየተወጣችሁ ነው ያላችሁት እንዴ በአለንም ደግሞ ሰብሰብ ብላችሁ ያከበራችሁ ነው ያላችሁት መልካም አዲስ አመት እንዲሆንላችሁ እንመኛለን በተለይም ደግሞ ከናንተም በላይ ደግሞ ቤተሰቦቻችሁ የናንተን ስራ አክብረው አምነው ከቤት ውጭም ስትሆኑ ቤቱን ሙሉ አርገው ለሚጠብቋችሁ ሁሉ ክብር ይገባችኋል መልካም አዲስ አመት ይሆንላችሁ እሰይ አዲስ አመት እሰይ አዲያባ ላንሴት ስፔሻላይዝድ የውስጥ ደዌና የቀዶ ህክምና ማዕከል ውስጥ ነው የምንገኘው ተመልካቾቻችን እንግዲህ በዚህ ማዕከል ውስጥ በርካቶች ባለሙያዎች አሉ የጤና ባለሙያዎችና በአለን አብረን ከነሱ ጋር እያከበረን ነው ከናሁ ቴሌቪዥን ጋር በመተባበር አው እዚህም እንግዲህ ታዳሚዎች አሉ እንዴም ደግሞ በየቤታችሁ ናችሁ የምትከታተሉን ተመልካቾቻችን በሙሉ እንኳን ለ2014 አዲሱ አመት በሰላም አደረሳችሁ ማለት እንፈልጋለን ቀደም ሲል እንግዲህ ዳቦ በእንግዶች ሻማካኝነት ተቆርጦ ነበር ስለዚህ እነዚህ ኬኮችስ ምንድናቸው ይያሉ ይሆናል ታዳሚዎቹም ይያሉ ነው እንብላ እንቅመስበት ይያሉ ነው እንዴም ደግሞ ተመልካቾቻችን ከመቼ ነው የሚቆረስ ይያሉ ስለሆነ አንድ እንግዳ እንጥራና እንግዲህ ከበአል ጋር ተያይዞ በርናባስ አንተም እንዳልከው ኬኩ ተቆርሶ ደመቅ ያለ ነገሮችን ያው በአል ተከትሎ እንግዲህ ኬክ አለ ቸኮሌት የተለያዩ ነገሮች አሉ አይደለ ዛሬም እዚህ ኬክ አለ ዳቦም ቀድም ቆርሰናል አሁን ኬኩን የምትቆርስልን ደግሞ የማዕከሉ ሜዲካል ዳይሬክተር ዶክተር ሰላማዊት ናት ወደዚህ እንጋብዛታለን ስለዚህ ባኮትን ዶክተር ሰላም ወደዚህ ምጡልንና ይሄንን የሚያምር ኬክ ይቆረስልን ማለት ነው እንኳን ደህና መጡ እንኳን አደረሰውት እስቲ ባኮትን ይሄን ኬክ እንግዲህ እስቲ ይቆረስልና ለታዳሚውም ለኛም እንቅመስበት በላንሴት የ2014 አዲስ አመት ሞቅ ደመቅ ባለ ሁኔታ ያከበርነን ያለ ነው እዚ ተገኛችሁ እንዴም ደግሞ በየቤታችሁ ናችሁ የምትከታተሉን ተከታታዮቻችን በሙሉ እንኳን ለ2014 አዲስ አመት በሰላም አደረሳችሁ ለማለት እንፈልጋለን እንግዲህ ሌሎች ፕሮግራሞችም ገና ያልተነኩ ነገሮች አሉ ወደዚህ ወደ መድረክ እየጠራናቸው ቆይታም እናደርግ ይሆናል ከህክምና ባለሙያዎች ማለት ነው እንግዲህ ከጋዜጠኛው ሙያ ባሻገር ምን አይነት ተሰጥቷልሽ አንቺ? እኔ ግጥም ጽፋለሁ። አዎ። እንደውም ስለ አዲስ አመት ይገጠምሽ ግጥም አለ መሰለኝ። አዎ። ስለዚህ ግጥም አለ። ይሄንን በርግጠኝነት እንግዲህ ብዙ ተመልካቾች ወይንሸትን በጋዜጠኝነት ነው እንጂ ከዛ ባሻገር አያቋጥም በያስባለሁ። ስለዚህ ከዚህ በ2014 በግጥም ለህዝቡ እንደምትገለጭ እርግጠኛ ነኝ። ምን አልባትም የግጥም መድበልም ልታወጪ ትችያለሽ። እውነት ያለ ነገር አይደለም ያነሳሁት ወንሸት ይሄን ነገር። አንዳንድ ሰዎች ትክክለኛ ፕሮፌሽናቸው ምናቃቸው አለ ግን ጎን ለጎን ደግሞ ድብቅ ችሎታም ልንሆን እንችላለን ወይም ደግሞ ድብቅ መክሊት አላቸው። ለምሳሌ ቦብ ማርሌ በዘፈኑ ነው አይደል ቀድሞ ዳይምሮሽ የሚመጣ ነገር ግን ጎን ለጎን ደግሞ ጎበዝ ብኳሽ ተጫዋች ነው ይባላል። ልክ አንቺ ጋዜጠኛ ተብሎ በዛው ደግሞ ግጣሚ የግጥም ተሰጥቶ እንዳለሽ ሁሉ ማለት ነው። አዎ ወደፊት ምን አለ መሰለ በርናባስ ሁነትከን ነው የተለያዩ ስጦታዎችን ኖሯቸው ለህብረተሰቡ የሚያደርሷሉ። እዚሁ ሀገራችንም እኮ የህክምና ባለሙያ ሆነው ጥሩ ጥሩ መጻፎችን የሚያስነብቡ በርካታ ዶክተሮች አሉ። በዛው መጠን ደግሞ ደራሲዎችም አሉ። ሙዚቀኛ ሆነው ገጣሚ ከዛ ጋር ተያይዞ ደግሞ ሌላ ስራ የተለያዩ ሰው መቼም ታታሪ ሲሆን መገለጫው ብዙ ነውና በርካታ ስራዎችን ለህብረተሰቡ የሚያደርሱ ጥሩ ጥሩ ሰዎች አሉ። ስለዚህኛ ደግሞ የተገኘንበት እንግዲህ የህክምና ባለሙያዎች በብዛት የሚገኙበት ቦታ ላይ የተገኘነውና ከዚህ ስንገኝ ደግሞ ከህክምና ሙያቸው በተጨማሪ ደግሞ ጎን ለጎን ሌላ ተጨማሪ ያላቸው ባለሙያዎች አሉ። ስለዚህ ከነሱ ጋር ቆይታ የምናደርገው ይሆናል ማለት ነው። አንቺ አንድ ሰው እኔ ደግሞ ከአንድ ሰው ጋር ቆይታ እናደርጋለን ማለት ነው። ቀዳሚ የምናደርገው ያንተን እንግዳ ነው የሚሆነው። እንግዳችን እንግዲህ ቀድመም እንደነገርከኝ ሲስተር ናት። በዛው ጋር ደግሞ ተያይዞ ቲያትር ባለሙያም ነች። የሷ ደግሞ ለየት ይላል። ስለዚህ አንዳንድ ጥያቄዎችን እንጠይቃት ይሆናል። እንግዲህ ታዳሚዎች ጋር የሚነሳም ጥያቄ ካለ ምናልባት የምንጠይቅ ይሆናል። ስለዚህ ወደዛ ፕሮግራም እንሄድ ማለት ነው። መድረኩን ግን ልቀቂልኝ። አብራችሁን ቆዩ ተመልካቾቻችን። መልካም ቆይታ እንደምታረክ ተስፋ አድርጋለሁ። እሰይ አዲስ አበባ
ቀደም ሲል እንግዲህ በአዋዮሽ ያሉ ሲመጡ ቡሩን የመራች ከነበረት መሐከል እንግዲህ አንደኛው ሲስተር ፍቅር ናት። ሲስተር ፍቅር በነገራችን ላይ ተመልካቾቻችን እንዲሁም ደግሞ ታዳሚዎቻችን ሲስተር ብቻ ሳይሆን በክምና ሙያውን ጎን ለጎን ደግሞ በጣም ድብቅ የሆነ ተሰጥዋላት የጥበቡ ከጠራቸው የሲስተር መካከል አንዱ ነሽና እንኳን ደህና መጣሽ። እንኳን ደህና ቆያችሁ። እሺ እንዴት ነው ግን ሁለቱን ምታስቀጂው? በዚህ በኩል የክምና ሙያ አለ እንዴም ደግሞ የጥበብ ጉዳይ ደግሞ በዚህ ጉዳይ አለ በዚህ በኩል አለና እንዴት ነው ሁለቱን ምታስቀጂው? በርግጥ አው ከባድ ነው የጤና ባለሙያ ሆኖ መማር ማለት እንደሌላው ስራ አይደለም ገብቷል። ጥለህ ምትወጣ ነገር አይደለም ሰዓት ሲደርስ ግን ሁሌ ነገሮችን ስናስብ አልጋ ባልጋ አይሆኑልንም። ስለዚህ ችግሮችን አልፈን ደግሞ መስራት የኛ ፋንታ ነው። ለዛ ብዬ ምን ይሉሻል ግን አቅራቢያሽ ያሉ ባልደረቦችሽ የስራ ጓደኞችሽ ምን ይሉሻል? በጣም ነው የሚገርሙት። ምንድን ነው የምትማሪው ምናምን ሲል ቲያትር አርት በዚህ ጊዜ ቲያትር አርት እዚህ ሀገር አያወጣሽም ግን አስበሽበት ነው። በየትኛው ብትዘልቂ በየትኛው ብትሄጂ በደስ ይሻል ግን አንቺ በእንደው ነው ሁለቱን ጎን ለጎን ለማስኬድ ነው ለወደፊት የጤና ባለሙያ በጣም ነው የምወደው። በየትኛው ብትጠሪስ የጤና ባለሙያ ሲስተር ፍቅርታ ወይስ የቲያትር ባለሙያ? የቲያትር ባለሙያና የጤና ባለሙያ ሲስተር ፍቅርታ። እንግዲህ ቀደም ሲል ስንገባ በጣም በደንብ ቡድኑን እየመራሽ ነበር ሴቶችን ማለት ነው። ስለዚህ እስቲ ድምጽሽ ጥሩ ሳይሆን አይቀርም እንዴ ስገምትና ቀደም ሲልም ጂጂን በጣም እንደምትወጃትም ነግረሽኛልና ከጂጂ አንቺ ፈለግሽው አንዱን እስቲ። ኦ እሺ ታዳሚዎቻችንን በጣም መስማት ይፈልጋሉ እንዲሁም ተመልካቾቻችን ማለት ነው። በቃላት ድርድ በሙዚቃ ቃና ስሜት ስታብራራ ነፍሴን ስታጠራ አየሁኝ ጥበብ ሰማሁኝ እውቀት ልናገር ልመስክ የዚህን ሰው ጽናት። አይ ቆንጆ ነው በጣም ሳትዘጋጅ ነው በነገራችን ላይ ተመልካቾቻችን። ብትዘጋጅበት ደግሞ የበለጠ በደንብ ፐርፎርም እንደምታደርጊው እርግጠኛ ነኝ። ስለዚህ እስቲ ልጠይቅሽ አንዳንድ ጥያቄዎች። ከፊልሙ ውስጥ ወይም ደግሞ እንደዚህ ወደ ቲያትር ውስጥ እንድትገቢ ያደረገሽ የትኛው ነው? በጣም ያን እንደ ሞዴል የምታነሺው? ፍቅር ተደሳለኝ በጣም ወዳት አርቲስት ናቸው። እንደገና ደግሞ አለማየሁ ታደሰ በጣም ወዳት አርቲስት ነው። በተለይ ባቢሎን በሳሩን የሰራውን ቲያትር በጣም ነው ወድለት። ያው እንደሱ ነው ማለት። ስለዚህ ምርጫ ልስጥሽ በ3 ሰከንድ ውስጥ ነግሪኛለሽ ማለት ነው። ከፊልም ውስጥ ከላምባና ከረቡ ላምባ፣ ከባቢሎን በሳሎንና ከአልቃሽና ዘፋኝ ባቢሎን በሳሎን። ባቢሎን በሳሎን በጣም ጥሩ። መቼ ታዳሚዎቻችን አንድ ነገር ጠይቃት እያሉኝ ነው። ስለዚህ ልጠይቅሽ ነው የግድ ነው። ቲያትር በጣም ወዳለው ትወና ይችላልው ያልሽ ስለሆነ ያን ነገር የምንፈትንበት ሰዓቱ አሁን ላይ ስለሆነ አንድ ትወና ልስጥሽ። እሺ ሞክራለሁ። ትወናው ምንድነው? ከታዳሚ ነው የመጣልኝ ነው ጥያቄ ማለት ነው። ስለዚህ እኔ ያጠገብሽ ያለው ሰው በጣም ተወጃለሽ፣ በጣም ታፈቅሪዋለሽ፣ ግን በጣም አይናፋር ነሽ። ፍቅርሽን ለመግለጽ በጣም ትቸገሪያለሽ አይናፋር ስለሆንሽ። ስለዚህ ያቺ ሴት ናት እንደዛው ነሽ ስሪው ግልጽ ነው ይመስለኛል። ታዳሚዎቻችንም የገባቸው ይመስለኛል። እሺ አፈቅራለሁ ግን አልነግርም። ለመንገር ፈልገሻል። ስለዚህ አይናፋርም ነሽ፣ ሴትነትም ይዘሻል። በዚህ ደግሞ እሱን እስቲ አስተናግጅ። ካፌ ውስጥ ነን ያለ? ካፌ ውስጥ ነን እያወራን ነው። እያወራን ነው? አዎ አዎ። ልጀምርልሽ ልጀምርልሽ። እኔ ስራ እንዴት ነው? ስራ እንዴት ነው? ስራ ስራ ጥሩ ነው። ቆንጆ ነው። ጠፍተሻል ደግሞ ዋራይሽ። ምን የሆንሽው ነገር አለ እንዴ? የለም። ምን መንገር የፈለግሽው ነገር አለ? አዎ አዎ አለ። ምን መሰለ እየበላ። እሺ አስቺ ችግር የለም ችግር የለውም። በቃ እኔ እንትን እለዋለሁ። ምን ሆነሽ ነው ማለት እንትን በጣም የሚጣፍጠው። እሺ ቆይ ምን ነው በሰላም ግን ደህና ነሽ አይደል? ምን መሰለ ኤርሚ ማለት ብዙ ጊዜ ልነግር እፈልጋለሁ ግን አልችልም፣ ያቅተኛል። ገብቷል? ምንድን ነው የምትነግሪኝ?
ኤርሚዬ በባባ ቢሞት እንደው ምንም እንዳትለኝ ማለት እ አስጨነቅሽኝ እኮ በጣም የሆንሽ ነገር ካለ ብትነግሪኝ ደስ ይለኛል። ምንድን ነው በጣም እያስጨነቅሽኝ ያለሽ? በቃ ልሂድ ሜዳለሁ። እ ልትነግሪኝ የነበረው ነገርኝና ማየት ትችያለሽ። ምንድን ነው እንደዚህ ሌላ ቀን ይሁን እ ማለት ሌላ ቀን ቢሆን ይሻላል። መቼም ትነግረኝ አይመስለኝም። አይ ጎዝ ጎዝ አይ ግን ተመልካቾቻችን እንዲሁም ታዳሚዎቻችን እንደዚህ አይደለችም፣ አይን አውጣናት በጣም እንትን ነው። እሺ በጣም ደስ ይላል። በመጨረሻ እንኳን አደረሳችሁ የምትይው ነገር ካለ እሱን አስተላልፊና መለያየት እንችላለን። ለጓደኞቼ፣ ለቤተሰቦቼ እንዲሁም ለሆስፒታሌ፣ ለአንተም፣ ለእናቴም፣ ለአባቴ፣ ለጓደኞቼ እንዲሁም ለሁላችሁ እንኳን አደረሳችሁ። እናመሰግናለን በጣም በጣም ቴንክ ዩ። እሰይ አዲስ አበባ ተመልካቾቻችን፣ የበዓል ቆይታችን አሁንም አላበቃም። ቀደም ሲል በርናባስ አንድ ባለሙያ ይዞ መጥቶ ነበረ። እኔም ደግሞ በተራዬ ባለድርብ ችሎታ ባለድርብ ተሰጥኦ ያላቸውን ዶክተር ይዤ መጥቻለሁ። ዶክተር አታክልት ይባላሉ። ዶክተር እንኳን ደህና መጡ፣ መልካም አዲስ ዓመት እመኝልዎታለሁ። እስቲ በቅድሚያ ለተመልካቾቻችንም ስሞትንና ኃላፊነትዎትን ያስተዋውቁልኝ። ዶክተር አትክልት ባራክ ይባላለሁ። የፕላስቲክና ሪኮንስትራክቲቭ የቀዶ ሕክምና ባለሙያ ነኝ። ለአዲስ አበባ ዩኒቨርሲቲ ነው የምሰራው፣ ግን አሁን ሕክምና መሰጥበት ማዕከል ግን የአለርት ማዕከል ነው። እንግዲህ ያው የሕክምና ባለሙያ መሆኖትን ገለጹልኝ እንጂ ዛሬ በዚህ በዓል ደግሞ ሌላ ችሎታም እንበለው ደግሞ ወይም ደግሞ ሌላ ስራዎትን ልናወጣ ነው ዛሬ ለተመልካቾቻችን ልናሳይ ነው። እና ሰዓሊም ኖት ዶክተር፣ የኢትዮጵያ ቀዶ ህክምና ማህበርም ፕሬዚዳንት ኖት፣ ሐኪምም ኖት ደግሞ በተመሳሳይ። እንዴት ነው ያለው ነገር? ሂደቱ ምን ይመስላል? እዚህ ጋም ያለው እንደዚህ እንደምንመለከተው ስዕል ይስራሉ፣ ሐኪምም ኖት እና ያክማሉ። እንደ ፕሬዚዳንትነቶ ደግሞ የተለያዩ ኃላፊነቶትን ይወጣሉ። እንዴት ነው ስራ? ና እንግዲህ ምንድነው ያው እኔ የምገምተው ሰዎች ሆቢ አላቸው ብዬ ነው የማስበው። የተለያየ ሆቢ አላቸው። በአጋጣሚ ሆኖ ያው ይሄኛው ሆቢ የሚታይ ስለሆነ ነው እንጂ መንገድ ላይ ብዙ ሰው ብትጠይቂ ብዙ ሰው የራሱ ሆቢ ያለው ይመስለኛል። ከዋና ከሚሰራው ስራ ውጭ የሚሰራቸው ብዙ ነገሮች ሊኖሩ ይችላል። መጽሐፍ ሊያነብ ይችላል። ስፖርት እንቅስቃሴ ውስጥ ሊገባ ይችላል። ሌሎች በጣም ብዙ ተጓዳኝ የሆኑ ተጨማሪ የሆኑ ነገሮችን የሚያደርጉ ይመስለኛል። ይሄ ግን ኦብቪየስ የሆነ ግልጽ የሆነ የሚታይ ነገር ስለሆነ ምናልባት ተጋኖ ሊሆን ይችላል ብዬ ነው የማስበው። ከዛ በተቀረ ግን አንድ የምገምተው ነገር ያው ጊዜ የሚሻማ ነገር ነው። ጊዜ በባህሪው የስዕል ስራ የፎቶግራፊ ስራ የሚመስጥ ስለሆነ እንትኑ ጊዜው ላይታወቅ ይችላል። ስለዚህ ሰፊም ጊዜ ይፈልጋል። እነዛ ነገሮች እንግዲህ ባላንሱን ለማግኘት ያው ትግል ይፈልጋል። አንዳንድ ጊዜ በግድ መተው ሊፈልግ ይችላል። ዙሮ ዙሮ ግን ያው እንደ መዝናኛ ከታየ ትንሽ እረፍት ጊዜም በሚገኝበት ጊዜ ትንሽ ትንሽ መስራት ይቻላል። ዘ ኦንሊ ቲንግ ችግር የሚኖረው ምንድን ነው? አንድን ስራ ለመስራት የሚፈልገው ጊዜ በጣም ረጅም ሊሆን ይችላል። ምንድን ነው ሕክምና በባህሪው ፔሸንት ይኖሮታል፣ ታካሚ ማየት የሚገባው ሰዓት ይኖራል እዛ ጋር። እንደገና ደግሞ ስዕልም ትኩረት እንዳሉትም ይፈልጋል። የሆነ ነገር ሲያዩም ደግሞ ለመሳል የሚነሳሱበትም ሁኔታ አለ እና እንዴት ነው ለምሳሌ እርስዎ ስቱዲዮ መቼ ነው የሚገቡት? ባገኘው ጊዜ ነው የምገባው። ምክንያቱም አንድም ሰዓት 30 ደቂቃ ካለ ያው ቱታ ብቻ ማስገባት ነው፣ ቱታ ማጥለቅ ነው እና እንደዛ አድርጌ እሰራለሁ። ያው አንዳንድ ጊዜ ከተመቸ ዘወልዴም ከተገኘ ቀኑ እንደዛ ማድረግ እችላለሁ። ከዛ በተቀረ ግን ምናልባት የስዕል ስራ የፎቶግራፊ ሌሎቹ የሂውማኒቲስ ምንላቸው ነገሮች ለሕክምና ባለሙያ በጣም ይጠቅሙ ይመስለኛል እና በተለይ ስትረስድ የሆኑ ሰዎች ረጅም ሰዓት የሚሰሩ ሰዎች
በእንደዚህ አይነት ነገር ውስጥ ቢገቡ የመሰልቸት ባህሪያቸው በርናውት ምን ነው ነገር በጣም የሚቀንስ ይመስለኛል እና እሱም እንደዚህ ራሴ ላይ ያለው አንዳንድ ጊዜ በጣም ረጀጅም ሰርጀሪዎች ነው የሚሰሩት እና ብሬክ ሊያደርግ ይችላል ብዬ አስባለሁ እንዳልሽው ግን ያው የተደራራቢ ስራዎች ሲኖሩ ግን ምንድነው እዚህ የሚያስጨንቀው የቀን ስራ አለ ሌሎች ደግሞ ኃላፊነቶች አሉ በተጨማሪ ደግሞ ግን ስዕሉ ደግሞ ሚስብ ነው የሚሆነውና ባላንስ ያረጋል ከጂም ትንሽ መቁረሰሽ አይቀርም የሆነ ሰዓት መፈለግሽ አይቀርም ግን ምንም ቢሆን 30 ደቂቃ አንድ ሰዓት በቀን ውስጥ የጣፋል ብያል አስብ ለሰው እና እንዲያውም ብዙ ሰዎች ወደንዚያ ያን ነገር እንዲገቡ እኔ ራሴ እገፋፋለሁ የጊዜ ማጣቱ አይመስለኝም አልችልም የሚል ግን መስላለም ጠቀሜታውን ባለመረዳት ነገር ነው ኢን ዘ ሎንግ ራን ካሰብቹ ወደ ቢዝነስም ሊለወጥ ይችላል እና ግን ለሆነ ጊዜ ለሆነ ነገር ትንሽ ጊዜ ሚኖረን ይመስለኛል አንድ ሰዓት 30 ደቂቃ ሚኖረን ይመስለኛል ኤግዚቢሽንም አሳይቷል ዶክተር አይ ኤግዚቢሽኖች አሳይቻለሁ ግን ቤዚካሊ እነዚህ ነገሮች አሁን ብዙ ጊዜ ማቀርቦ ለጤና ባለሙያው ነው እና ከአንዱ በስተቀር ባለፉት የነበሩት ኤግዚቢሽኖች ተቀራላ ለሜዲካል ኮሚኒቲው ነው ማቀርበው ለምንድነው እንደዛ ማረገው ዌል ዋናው ትኩረት ምንድነው ይሄ ስራ ከህክምና ባለሙያዎች ጋር በጣም ተያያዥ ነው ለነሱ በጣም ይጠቅማል ብዬ አስባለሁ ለበሽተኛ በጣም ይጠቅማል ብዬ አስባለሁ የሆስፒታል የዲዛይን ለውጦች ምናምን ሁሉ ለማምጣት ይቻላል ብዬ ስለማስብ እናም ደግሞ በተጨማሪም ደግሞ በቅርብ የሚያቆኝ እነሱ ስለሆኑ ኢንቫይት ስለሚያረጉኝ ነው ያቀረብኩትና እድሉ ከተገኘ ሌላም ቦታ ላይ አቀርባለሁ ግን በተለይ አሁን ከቅርብ ጊዜ ወዲህ ይሄ እንደዚህ አይነት ሙያዎችና ህክምና በጣም የተያያዘ መሆኑ ከተረዳው በኋላ የበለጠ ለእንደዚህ አይነት ኮሚኒቲ ቅድሚያ እየሰጠሁ ባቀርብ ለውጥ አመጣለሁ ብዬ አስባለሁ እንደው ይሄኛው ዩጋንዳ እንደሆነ ነግረውኛልና እስቲ ንገሩኝ ይሄ የት ጋር እንዴት ተሳስበው ተሰሩት እንግዲህ ምንድነው ያው በተጨማሪ ፎቶግራፊም ሰራለሁ እና በእንደዚህ አይነት ነገር ውስጥ ሰዎች የሚገቡበት ጊዜ ነገሮችን የማየት አካባቢያቸው ላይ ያለውን ነገር የማየት ልምምድ ያዳብራል ስለዚህ በአካባቢያችን በጣም ብዙ ደስ የሚሉም የሚያሳዝኑም የተለየ ባህሪ ያላቸው ብዙ ነገሮች ይከሰታሉ ስለዚህ በእንደዚህ አይነት ነገር ውስጥ ከገባሽ ማንሳት የምትፈልጊው ነገር መሳል የምትፈልጊው ነገር ማስቀረት የምትፈልጊው ነገር ሁሉ ጊዜ ይበዛል ስለዚህ በአጋጣሚ ለአንድ ኮሴክሳም ይባል ኮሌጅ አለ የኮሌጅ ኦፍ ኢስተርን ሴንትራል ሳውዘርን አፍሪካ ነው ኢትዮጵያ አባል ነች እዛ ውስጥ 14 ሀገሮች ናቸው እና እዛ ፈታኝ ሆኜ ነው የሄድኩት ካምፓላ ስለዚህ ይሄ በጣም የታወቀ ቦታ ነው ጂንጃ ይባላል ከካምፓላ 80 ኪሎ ሜትር ርቀት ላይ ነው ያለው እዛ ነው ይሄን ነው የቱሪስት ዴስቲኔሽን ነው እዛ ለማየት ይሄን ነው በጣም የሚገርመው ግን የዋይት ናይል ኦሪጅን አይደለም እንትናቸው ዘ ኦሪጅን ኦፍ ናይል ነው የሚለው ስለዚህ የኢትዮጵያን ትልቁ የአባይ ምንጭ መሆኑን የማያውቁ ሰዎች እድል ያላገኙ ሰዎች አባይ ከዚህ መነሻ እንደሆነ ነው የሚገምቱትና ሲኑ በጣም ደስ ይላል ብዙ ሰዎች ጎበኙታልና እዚህ ስር አንድ አሳ ቤት ነበረች እዛ ቁጭ ብለን ከሰዓት የነበረ ሲን ነው ይሄ ትንሽ ይቀራዋል ይሄ ስር ግን ይሄ ጂንጃ በጣም ታሪካዊ ቦታ ነው ምን አይነት ስዕሎችን ነው የሚስሉት እኔ ምስላቸው ነገሮች እንትን አይደሉም ስፔሻላይዝድ ያረኩ ሰው አይደለሁም ራሴም ገምተው ጀማሪ ነኝ ብዬ ነው ማስበው ያገኘውት ነው ምስለው ይሄን ያህል በጣም እንትኑም የለኝም ችሎታውም እውቀቱም በጣም የዳበረ አይደለም ያው ገና ጀማሪ ነኝ ብዬ ነው ማስበው እና ያገኘውት ነው ምስለው መመርጠው ስታይል የለም መመርጠው የምስለው ነገር ላይክ ለምሳሌ ላንድስኬፕ ፔይንተር ምናምን አይደለሁም ያገኘውት ነው ምስለው መከተለው ምንም ፊሎሶፊ የለም በስዕል ጥበብ የእንትኖች አሉ ፍልስፍናዎች አሉ በየዘመኑ ይመጡ ከሙዚቃም ጋር በጣም የሚቀራረቡ ፍልስፍናዎች አሉ ለምሳሌ ባሮክ የሚባለው የስዕል አሳሳልና የባሮክ የሰባስቲያን ባህ ዘመኑ አንድ ነው እና እንደዚህ ያለ አሁን ይሄ ፖስት ሞደርኒዝም ላይ የገባ የስዕል አሳሳል ፊሎሶፊ አለ ከዛ ፊት የነበረው አሉ እና ኢምፕሬሽኒዝም ፖስት ኢምፕሬሽኒዝም ኤክስፕሬሽኒዝም ይያለ ይመጣል
ግን መከተለው ስታይል የለም ያገኘውትን ስላለው ሲምፕል ነው እንትኒ አኖኖሪ እንድ አደሞም ለምሰለው ነገር ለስታይሉም ሆነ ለምሰለው ነገር አልጨነቀም እንግዲህ ዛሬም በዓል ነውና እንኳን አደረሳችሁ ምትሉት ካለ መመሰጋገንም የምትፈልጉት ካለ እድሉን ልስጦት በጣም አመሰግናለሁ እንግዲህ ለመላው የኢትዮጵያ ህዝብ መጫመት የሰላምና የብልጽግና እንዲወመኛለሁ በዚህ አጋጣሚ ለእንደዚህ አይነት ትልቅ ፕሮግራም እንደ እንግዳ ተጋባዥ ሆኜ ስጠራ የላንሴትን የህክምና ማዕከል ላመሰግን ወዳለሁ እናንተም እኔን አክብራችሁ ጊዜያችሁን ወስዳችሁ ይሄንን ኢንተርቪው እንድሰጥ ስለኢንቫይት ስላደረጋችሁኝ እናንተንም በና የእናንተ መስሪያ ቤት ናሆ ቲቪን ላመሰግን ወዳለሁ በጣም ነው እናመሰግነው ጥሩ ቆይታ አድርገናል አመሰግናለሁ መልካም በዓል ይሁንልኝ ዶክተር እግዚአብሔር ይስጥልኝ አመሰግናለሁ ላንሴት የህክምና ማዕከል ውስጥ ተገኝተን ከህክምና ባለሙያዎች ጋር ያደረግነው ቆይታ ይሄን ይመስል ነበር እንግዲህ ተመልካቾቻችን መቼም አዲስ ዓመት አዲስ ተስፋ ምን ሰንቅበት አዲስ ነገሮችን እናቀድበት የስኬት ዘመን እንዲሆንልን ነው የምንመኘው አዲስ ዓመት ጋር ተያይዞ ደግሞ በርናባስ በርካታ ቆም ነገሮችን ሰዎች የሚያቀዱበት ያላገቡ የሚያገቡበት ስራ ያላገኙ የሚያገኙበት የተለያየ አለ አይደለ ተማሪዎችም ግራጁዌት ያደረጉ ወደ ስራ የሚሰማሩበት አዎ በጣም ደስ የሚል ቆይታ አደረግን ተመልካቾቻችን እንዲሁም ደግሞ ታዳሚዎቻችንም እንደወደዱት ተስፋ እናደርጋለን ማለት ነው ስለዚህ እኛ ያለን ፕሮግራም እዚህ ላይ ስራ በቃ ልንሰናበታቸው ግድ ይለናል ማለት ነው በርናባስ ሞላ እንዲሁም ደግሞ ወይንሸት ዘውሬ አብረናችሁ ቆይታ አደረግን ማለት ነው ቀሪ የናሁ የባል ፕሮግራሞች ግን ወደ እናንተ መድረሳቸውን የሚቀጥሉ ይሆናል ማለት ነው መልካም ባል